የአፍሪካ አመራር ልቀት አካዳሚ በአገር አቀፍ ደረጃ ብሎም በአፍሪካ ያለውን የአመራር ክፍተት ለመሙላት የሚያስችል ስልጠናዎችን መስጠትን ዓላማ አድርጎ የተቋቋመ አካዳሚ ነው። ይህ የአፍሪካ የአመራር ልቀት አካዳሚ ወይም አፍሪካን ሊደርሺፕ ኤክሰለንስ አካዳሚ ያው እንደ ስሙ አንደኛ ልቀትን ለማምጣት በመሪነት ኤሪያ ላይ ማለት ነው። በአፍሪካ ሌቭል ከኢትዮጵያ ጀምሮ በአፍሪካ ሌቭል የሚሰራ ነው። አካዳሚነቱ ብዙ ከመሪነት ጋር የተያያዙ ጉዳዮችን የሚይዝ ሰዎችን እዚህ እያመጣ በአካልም ኦንላይንም የሚሰራ ተቋም ነው። ከዚህ በፊት የመለስ አመራር አካዳሚ በሚል ይጠራ የነበረው ይህ አካዳሚ አህጉራዊ ስያሜን ይዞ ከፖለቲካዊ ስልጠናዎች ይልቅ በሁሉም ቦታዎች ላይ የሚገኙ አመራሮች መጥተው የሚሰለጥኑበት ተቋም እንዲሆን ተደርጎ ነው የተቋቋመው። እንግዲህ ይህ አካዳሚ አዲስም ነው አዲስም አይደለም። በአንድ በኩል እንደሚታወቀው የመለስ ዜናዊ አካዳሚ ነበረ። የአመራር አካዳሚ በዛ ሁኔታ ውስጥ የተወሰነ ጊዜ ቆይቷል፣ ስልጠናዎችን የሚሰጥ ነበር። አሁን ይህንን የፖለቲካ ማሰልጠኛ ከማድረግ ባለፈ አመራር ፖለቲካ ብቻ አይደለም። አሁን ለምሳሌ የህግ ማዕቀፉን የሚመራው የዳኝነቱ የመንግስት ክፍል መሪ ነው፣ ህጉን ይመራል። የህግ አውጪው ደግሞ ፓርላማው ጠቅላላ ያም መሪ ነው። እንደገና ደግሞ አስፈጻሚው አካልም ስንል ብዙ አለው። የዲፕሎማሲው አለ፣ የተለያዩ ሚኒስቴር መስሪያ ቤቶች ሴክተሮች አሉ። ከዛም ባሻገር ደግሞ የግሉም ሴክተር ደግሞ አገር ይመራል። ሲቪክ ሶሳይቲ አርቲስት የምንላቸው በሚዲያ ብዙ መሪዎች አሉ። ይሄን ሀገር አብረን ነው የምንመራው። እንግዲህ እየጠበበ አመራር ሀገርን የሚመራ ቢኖርም ይሄ ሁሉ አመራር ጉድለት ሊኖረው ይችላል። ኢቭን የሃይማኖት ተቋማት መሪዎች ጥቅም ሊያገኙ ይችላሉ። ስለዚህ የምንሰጠውንም ይሄ የሚያቅፈውንም ሴክተር ማስፋት፣ እንደገና ደግሞ ከኢትዮጵያ ውጭ ወጥተን መሄድ ነው። ከሰሞኑም አዲስ የተሾሙት የመንግስት ከፍተኛ የስራ ኃላፊዎች ለቀጣይ ሀገራዊ ኃላፊነታቸው የተሻለ አመራር መስጠት እንዲችሉ የሚያግዝ ስልጠናም በአካዳሚው ተሰጥቷል። የስልጠናው ዋነኛ ግቡ ወይም አላማው አገልጋይ መሪነት የሚለውን ሀሳብ የአዲስ ምዕራፍ ያልነው ምንድን ነው? ምዕራፉ ኢትዮጵያን ማበልጸግ፣ የኢትዮጵያን ሕዝብ ማገልገል ነው። እዚህ የአገልጋይነት በመሪነት ውስጥ እንዲገባ የሚያደርግ ነው። በአጠቃላይ ለአምስት ቀን የተካሄደ ስልጠና ነው። ስልጠናው የአእምሮ ብቻ ሳይሆን የልብና የአካልም ነው። ሁልጊዜ ጠዋት ከ12 ሰዓት ጀምሮ ኤክሰርሳይዝ፣ አእምሮን ማዝናናት ወይም ደግሞ መክፈት የሚለውን ነገር አድርገን ከዛ ውጭ እንግዲህ ሙሉ ቀን በጣም የተለያዩ አሰልጣኞች ከዓለም አቀፍ ጉዳዮች ጀምሮ የአፍሪካንም ጉዳይ አንስተን በሰፊው የኢትዮጵያን የመጣንበትን ጉዞና አሁን ያለውን ሁኔታ በማየት ከዛ በኋላ ሲሄዱ እንግዲህ ለአመራርነት አስፈላጊ የሆኑ ክህሎቶችና እይታዎችን የሚሰጡ ስልጠናዎችን አድርገናል። በቅርቡ በጠቅላይ ሚኒስትር አብይ አህመድ ይህንን አካዳሚ እንዲመሩ የተሾሙት ዶክተር ምህረት ደበበም በቆይታቸው አካዳሚው አፍሪካዊ የልቀት ማዕከል እንዲሆን እንደሚሰሩም ተናግረዋል። ሲጀምር በመለስ ዜናዊ መሪ የአመራር አካዳሚ ቢጀምርም አሁን የሰፋ ነገር ይዞ ነው የመጣው። ስለዚህ የኢትዮጵያ ሕዝቦች ወይም ደግሞ ኢትዮጵያ ሕዝብ በአጠቃላይ ይሄን እንደ ባለቤትነት እንዲያየው፣ አፍሪካውያንም መጨረሻ ላይ ወደዚህ እየመጡ ይሄን ነገር እንዲያገኙት ነው የምናስበው። ስለዚህ ትልቅ ነገር ነው ይዞ የተነሳ። በአጠቃላይ ከአስተሳሰብ ለውጥና ከስብዕና ልቀት አንጻር ነው እንግዲህ ብዙ ስራዎችን ሰራ የነበረው። ግን አሁን በሀገራችንም በአፍሪካም ትልቅ የአመራር ጋፕ ስላለ አሁን የተቋቋመው መንግስትም ጠቅላይ ሚኒስትሩም እንግዲህ አምነውበት ይህንን ነገር ከፖለቲካ እይታ በሰፋ አመራርን የሁሉም ማድረግ እና አገርንም አህጉርንም ማሻገር የሚለውን ነገር እንግዲህ መሰረቱን በመጣል ትልቅ ነገር በማድረግ ብዙ ሰዎችን ለማቀፍ የሚለውን ጅማሬ ለማገዝ እኔም ያለኝን አስተዋጽኦ ለማድረግ ነው ወደዚያ የመጣሁት። የአፍሪካ አመራር የልቀት አካዳሚ ባለፈው ሰኔ ወር በጠቅላይ ሚኒስትር አብይ አህመድ ተመርቆ ስራ መጀመሩ ይታወሳል።